የለውጡን መንግስት የሚደግፍ መድረክ በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ ተካሂዷል። በድጋፍ መድረኩ ላይ የተገኙት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የጉራጌ ሕዝብ በሰላም ወዳድነቱ፣ በሀገር አንድነት ላይ ባለው ጽኑ አቋሙና ፍቅሩ እንዲሁም በስራ ባህሉ ተጠቃሽ ሕዝብ መሆኑን ተናግረዋል። እንደ ጉራጌ ሕዝብ ሁሉም ሰላምን አብዝቶ መሻትና ስለ ሰላም መስራት አለበት ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን ብዙ ማንነቶች ቢኖሩንም ልዩነቶቻችን እንደተጠበቁ አንድ በሚያደርገን ኢትዮጵያዊነት ጥላ ስር ለኢትዮጵያ አንድነት በጋራ ልንቆም ይገባልን ብለዋል። ሰላምን አብዝተን የምንፈልግ አብሮ ለመኖር ለመተባበር የበለጸገች ያማረች የማትለምን ኢትዮጵያን ለማየት ሁላችን በጋራ መቆም እንድንችልና የሳታችሁ ወንድሞቻችን ልቦና እንዲሰጣችሁ እኔና የወልቂጤ ከተማ ሕዝብ በጋራ መልእክት እናስተላልፋለን። መላው የኢትዮጵያ ሕዝብ ልዩ ልዩ ቋንቋ ብንናገር፣ የተለያየ እምነት ብናምን፣ ጾታችን ቢለያይ፣ ኢትዮጵያ አንድ የምታደርገን ጥላ ስለሆነች ለሌሎች ተገዝተን ኢትዮጵያን የምንከፋፍል ሳንሆን ለኢትዮጵያ አንድነት በጋራ የምንቆም እንድንሆን ዛሬም በድጋሚ ጥሪዬን ላስተላልፈላችሁ እፈልጋለሁ። ኢትዮጵያ ተፈርሳለች የሚሉ ኃይሎች ያሉትን አክል እኛ ግን ኢትዮጵያ ትበለጽጋለች እንላለን ያሉት ጠቅላይ ሚኒስትር አብይ አህመድ ይህንንም በስራ እናሳያለን ያሉት ነጻነት ዳር ድንበርን በማስከበር ብቻ ሳይሆን በኢኮኖሚም መረጋገጥ እንዳለበት በመጠቆም ነጻነት ማለት በኃይል ድንበር ማስጠበቅ ብቻ ሳይሆን ነጻነት በንግድ በኢኮኖሚ ራስን መቻል ከልመና መገላገል መቆጠብ መደጋገፍ መሆኑን ለኢትዮጵያ ያስተማረ የኢትዮጵያ በረከት የሆነ ሕዝብ መካከል ተገኝተን ስለ ኢኮኖሚ ነጻነት ስንናገር በታላቅ ክብርና ደስታ ነው። ኢትዮጵያ ውስጥ ሁለት አመለካከት አለ። አንደኛው ኢትዮጵያ ትፈርሳለች፣ ትበታተናለች የሚል ሲሆን እኛ ደግሞ ኢትዮጵያ ትበለጽጋለች፣ የአፍሪካ የነጻነት የኢኮኖሚ የሰላም የአንድነት ምሳሌ ትሆናለች እንላለን። እነዚህ ሁለት ሀሳቦች በቀላሉ አይታረቁም። እኛ ስለ ኢትዮጵያ ብልጽግና፣ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት መትጋትን መልፋትን መርጠናል። ኢትዮጵያ አትፈርስም ትበለጽጋለች የምንለው በምኞት አይደለም፣ በቅዠት አይደለም፣ በጠራ ሐሳብና በስራ ነው። አዲስ አበባ ከተማ ደማቅና ጽዱ የአፍሪካ መዲና እንድትሆን እየሰራን ነው ያሉት ጠቅላይ ሚኒስትር አብይ አህመድ የጉራጌ ሕዝብ ከተማዋን ለመገንባት አስተዋጽኦ እንዳደረገ ሁሉ አሁንም ለመልሶ ልማቷ እንዲተባበር ጥሪ አቅርበዋል። የጉራጌ ልጆች ላብ የሰራት ያቆያት አዲስ አበባ ዛሬ በአዲስ መልክ ውብ እንድትሆን 24 ሰዓት እየሰራን ያለነው እውነተኛ የአፍሪካ መዲና ሆና እንድትገኝ በመሆኑ፣ ጉራጌዎች ትናንት መርካቶን ነፃ እንዳወጣችሁ ዛሬ አዲስ አበባን ከሽንት ከቆሻሻ ከአልባሌ ሳቤ እጅግ ኋላ ቀር ከሆነ የኑሮ ዘዬ አላቀን ወደ እውነተኛ የብልጽግና ምልክት ለማሸጋገር የምናደርገውን ጥረት ከጎናችን ሆናችሁ እንድትደግፉንና በአጭር ጊዜ እጅግ ውብ ከተማ ለኢትዮጵያም ለአፍሪካም ኩራት የሆነች ከተማ ለልጆቻችን ማስረከብ እንድንችል ከጎናችን እንድትሆኑ በታላቅ ትህትና ጥሪዬን አቀርባለሁ። ሀገርን ለማበልጸግና ከድህነት ለመውጣት በገጠር የተጀመረውን የግብርና ልማት መላው ሕዝብ እንዲደግፍም ነው ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡት። በገጠር በስንዴ፣ በሩዝ፣ በቡና፣ በሻይ፣ በሌማት ትሩፋት፣ በዶሮ፣ በእንቁላል፣ በስጋ፣ በወተት የጀመርነውን በምግብ ነፃ የመውጣት ስንዴ ያለመለመን በልመና ከመሰለፍ ለማልማት መሰለፍ ይሻላል ብለን የተነሳንበትን ዋነኛ ዓላማ እስከ ዛሬ ደግፋችሁ
ለፍሬ እንዳበቃችሁት ሁሉ ጉራጌዎች ዛሬ ምሳሌና ምልክት ሆናችሁ በቂ መሬት በቂ ውሃ በቂ ጉልበት ያላት ኢትዮጵያ አትለምንም ለልመና አትሰለፍም በልማት የምትረዳ እንድትሆን እንድናስችላት በጋራ እንድንቆም አሁንም በታላቅ ትህትና ጥሪን አቀርባለሁ። በዱርና በተለያዩ ስፍራዎች የሚንቀሳቀሱ ኃይሎች ሀገርን ከማፍረስ እንቅስቃሴ ወጥተው ለሀገር ግንባታ እንዲቆሙም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አስተላልፈውላቸዋል። በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች። ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት ለኢትዮጵያ ሰላም ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ ከሰፈርተኝነት ከመንደር ሳቤ ነጻ ወጣችሁ ወደ ኢትዮጵያዊነት ከኛ ጋር እንድታድጉ በጉራጌ ህዝብ ስም ዛሬ ጥሪዬን ላቀርብላችሁ ፈልጋለሁ። በመድረኩ ከተለያዩ አካባቢዎች የተወጣጡ የጉራጌ ህዝብ ተወካዮች ለለውጡ መንግስት ያላቸውን ድጋፍና አብሮነት ገልጸዋል።